Okay. I see. Look at God. Look at God. Stay. Look at it. I'm not sure. Okay. Shawud, I'm going to talk to you. Shawud, Jim. I'm going to talk to you. Is he a garage? Is he? Yet you are a garage. Aziko wana garatu srona zile nas karat fellegal wana garatu zino yet gano botaw hadidu tashagra no hadidu tashagra okay hadidu tashagra min alle chagra min alle zi agarachu jagna eh jagna daftara nenya jagna daftara manno sum eh qesbanjaw balallo qesbanjaw okay hadidu tashagra zine yallo enna lebuzu saw tsaralle አብነት ነው ስሩ ብሎ የጠራን አብነት ነው የጠራችሁ አብነታው ያርሲው ጌታ ያርሲው ጌታ የሜርኩሪ አባት ቄስ ባንጃው ጋር ሄዳላችሁ ኦኬ ቄስ ባንጃው ምን ሰራ ልጅቷ እንድታብድ ሌላስ እኔ ደግሞ አንድ ቴድሮስ የሚባል አለ ኦኬ ምን አረገ ደግሞ እሱ እሱ ነው አበዚ እዚህኛው ቸርች እንሂድ ብሎ ይዟት የመጣ ቴዲዮ አለ እዚ ና ና አጨብጭቡለት ቴዲ ምን እናት ሚስቴናት ተናዶባል መንፈሱ በጣም እዚህ ጋር ቁም ከጎኑ ሚስቴን ተለቃለ በለው ሚስቴን ተለቃለ አቱን ሰምታል ሚስቴን ተለቃለማ ስማ ሚስቴን ተለቃለ በለው ሚስቴን ተለቃለ እግሯን ደሞ እንደሰበርክ ቀጥ አድርጋት አዎ ማናገር አለክ አ ማን ተናገር አለ እየሰማ ነው ሚስቴን ተለቃለ ሚስቴን እችላል አዎ አ አዎ ገባተኔ አንተ እኔ አብነት ነኝማ ገባት ኦኬ ያንተ ነች እሱ ነው የማን ነች እሷ አክኔ በመልክም አላየዋትም በእኛ አድራን ያየዋት አሃ በእናንተ አግራን ያያል በአድራችን ጫታችን እየቀም ኦኬ አየናትና ስለዚህ ያንተ ናት ዴድሉ አድል መሰለ እንደ ሜርኩሪ አስመጣን እኮ በእሷ አሃ አብነት ምን አሁን አብነትማ እንድትቀደመን ነው አመንፈልገው ኦኬ ማነስ ማንተ ቴድሮስ ቴዲስ ምን ነው ቴዲ ምን ነው ቴዲ ባልተብዬ አ ባልተብዬ እንደ ባሏ ነኝ ያለ ነው ኮሱ እኔ ፈልጋታለሁ አሃ አንተ ትፈልጋታለህ አዎ አብነት ትፈልጋታለህ በጣም ነው ምፈልጋት ልጅቷን ይልቀቅልን አሁንም ቢሆን ካለቀቀ ታሳብዳታለህ በቀደም አገኘው ቸርች ተጸልዮልኝ ስራ አገኘው ሲል ፍንቅል አረግነው ከስራው አባረነው የሚበል አዎ የሚበሉት የሚጠጡት አሳጣው እንደነ ከስራ አዎ ኦኬ ይሄን ሁሉ የሚሰራው ቄስ ባንጃው ነው ቄስ ባንጅዬ ካዲድ በታች እጆቻችሁን አንሶ ሰባት ጊዜ ቄስ ባንጃው ሲሪየስ ነው እጆቻችሁን አንሶ ሰባት ጊዜ እሳት ጥሩ አንድ ሁለት ሶስት አው 7 ታይምስ 5 ዛ የነደደ ነው እንግዲህ ምን ታረጋለህ አ ነደድ ካውን ኦኬ አረ የዚህኛው ሰዓት ይገብዳል በስንት ብር ነው ግን የተሰራው ስራው አ ስንት ብር ተከፈለ ግንቦት ላይ እናድሳለን ግንቦት ላይ መታደስ ነው ግና አ ነጭ በግና አ 15000 ብር ደሞ ገላማ አንልካለን ፈረከሳ ገላባ ትልካለህ ፈረከሳ 15000 ብር አ እሱ ደግሞ ዶክመንቷ እንዳይለቀቅ ዶክመንቷ አዎ እኛ እናስለቀቅላታለን ብለን ነበር እሷ ደግሞ ኦኬ እሄን ባልየው ደግሞ ጫት ቀንተስ አርገን ቡርስ አርገን ልቡ ላይ ቁጫለን እናማመድነና ኦኬ ስማ ደግና ስማ ኦኬ እስቲ አሳይ እንዴት ነው የምትለው ልቀቀው እስቲ አሳይ እስቲ እንዴት ትላላችሁ አሙስ እሷ ላይ እንዴ እስቲ ተበርከክና ሳይይ አሳይ እሺ አሙስ እስቲ እንዴት አሙስ ኦኬ ተነስ ቁመው አሁን ሰዓት አልቋል ኤክስፓየርድ አርቋል ቴዲ ሊገላግል ነው ቴዲ ለየት ትላል ና የጌታ ሰዓት ነው ዝምብልና ልቀቃትና ፍይ Jesus name. Free! You are free. Jesus. Tell us.
ሁለተኛው አልተው ማለት wow look everybody question በቃ ሁለተኛ እንዴ አሉንም አይደለም ያ ሰው ተቸግሯል ያ ቴዲ ምን እናት ሚስቴ ናት ተወዳታል አይደለም አዎ በጣም ጌታ ይባርክ አሜን ከሷ ጋር ዋጋ እየከፈልክ ነው ፕሊዝ ጎኖ ላይ አርገው ማነው ስምሽ ወአለም ውብዬ ወይዬ እኔ ምልሽ እኔ ያብነት ነኝ አልሽ ቴዲ ምንሽ ነው አረ እኔ ቴዲ ነኝ ደ አሁን ያብነት ነኝ አላልሽ እንዴ አረ አልኩ ማራ ነኝ አረ በስመ አብ ነኝ አልኩ አንቺ ማንሽ የቴዲ ሚስት እቀፊውሽ ቴዲ እንዴ ቴዲ ቴዲን ተወደዋለች አይ ውበለም ደብረዘይት የት ሀገር ነው ያገርሽ እኔ ጋምቤላ ልጅ ነኝ ለጸበል ልጅ ለጸበል ነው የመጣሁት አሃ ለጸበል የት ሽንቁሩ ሚካኤል ነበርኩ ሽንቁሩ ሚካኤል ካዲድ በታች እዚ ምንድነው የምታረጊው እህ ካዲድ በታች የት አዲድ ነው እስባንጃው አረ ነው ባንጃው የሚባል ሰው አላውቅም አራታይ ፈረቀሳ ሄደሽ አታውቂም ሀ ፈረቀሳ አረ ሄደን እናቃለን ከማን አብነት የሚባለው ሰው ይወሰደን አብነት ምንሽ ነው ምናችንም አይደለም ምን ብሎሽ ያቃል አንቺ እኔ እኮ ግን አላየሁትም አብነት አይደለም ካላላቀው ባካል አጣቂው እኔ አቋዋለሁ አቋዋለሁ እኔ አንተ ታቋዋለህ አዎ እኛ በጌታ ስላል ነበርን ፈረቀሳም ይጓደኛዬ ነበር እና ይወስደኛል ጻት ምናምን እንትን ይላል በቃ ያስቀመኛል ፈረቀሳ እሱ ጋር ይወስደኛል እዛ አንተ እሱ ይወስደሃል አዎ ስለልተ ያስቀመኛል ስንት ጊዜ ሆነ በጌታ ቤት አንተ ሁለት ወር ምናምናችን ነው እሱ ሁለት ወራችን አዎ ባርኩኝ በኋላ ምንድሽ ምን ሆነሽ ነው ተሰበርሽ እንዴ አንቺ ወጥቶ እዚህ ጋር ተሰብሬ ነበር ይሄን የሰበረው መንፈስ ነው አጋንንት ነው የሰበረው አዎ ከዛን እስራኤል ያውላችሁ በአካል አልሄደችም ግን በአካል ቄስ ባንጃው የሚባሉ አሉ እዛ ነበረች ፈረቀሳም የሚባለው ምን መንፈሱ ይሰራል እና ደግሞ ሚስት አርጓታል ኢየሱስ ክርስቶስ ይወድሻል አሜን ወልሽ ቢዬ ወይ ኢየሱስ ክርስቶስን አመስግኝ እላይሽ ላይ ቁጭ ብሎ ሊሰራ የሚፈልግ ነው ጸበል ግን ለምን ነበር የምትሄጂው ጸበል ልክ በቃ ከግቢ ከካምፓስ እንደወጣሁኝ ዶክመንቴ ምናምን ተይዞብኛል ዶክመንትሽ አህ ለምን እየተያዘው በቃ በምን አይነት ምክንያት እንደሆነ አላቅም ተመረኩኝ እንደማንም ተማሪ በስርሳ ነው ተመርቄ ወጣሁ ግን ዶክመንትሽ ተይዟል ዶክመንቴ ተይዟል እጅሽ እንዲገባ ትፈልጋለሽ እፈልጋለሁ የ12 ኢንኮምፕሊት ያረኩበትን አምጥቻለሁ አምጣ ሂድ አምጣው የሚሰራው ባሌ መካኒክ ነበር ስራ በቃ ሲገባ ያስወጣዋል ከስራ ምን እንደሆነ አላቅም አሁን በቅርብ ጊዜ ስራ አግኝቶ ነበር 12500 አወጣ በሁለት ወር የት ነበር ያገኘው የሆነ የግል ድርጅት ነው የሜካኒክ አገኘ አዎ እዛ እነሱ ሀገር እዛ ጋራጅ ከፍቼ ነበር ትልቅ ጋራጅ ማለት እሺ እና ሳልሰራ የሆነ ውሻ ምናምን አረዱ ምናምን ከዛ በኋላ እዛ መቆም አቃተኝና ወጥቼ ሄድኩኝ ማለት ነው ከዛ ሀገር እዚህ መጥቼ እናንተ ሜካኒክ ግን በጣም ችሎታል አዎ በጣም አቀመን ታቋል በጣም አሁን እንደ መትኖሩት አሁን እዛ ለጸበል መጣን ማርያም ነው በጣም በቃ ማይሆን ነገር ውስጥ ነን ያለ ነው ማለት ነው እንዴ ሰው ሲያይን እንትን ይመስላል እንጂ በቃ ምንም ነገር አሁን ስራ ጀመርኩ ብዬ ሁለት ወሬ ከዛ ሰውየው ጋር ስማኝውላ ደሞዝ ሊቀበል ሲሄድ በቃ ቻዋለ ኦክ ምን ድምጥፋቴንም አላወቀ የታገር ነው ስራው እዚ ነበር ኢንስፔክሽንነት ብዙ ቦቲዎች ምናምን ነበሩት ኢንስፔክሽንነት ዘራ ነበር እዚ ሀገር አዎ እዚ ሀገር አዎ አሁን የት ነው መኖር የምትፈልገው እዚ አዲስ አበባ መኖር ፈልጋለሁ ጋኑ እኮ እንጦጦ እንጦጦ መኖር አንፈልግም እንጦጦ ማሪ አሁን ኑሯችሁን የት ነው መኖር እኮ እኔ ፍላጎታችሁን ፍላጎታችን አዲስ አበባ ማhall አዲስ አበባ ማhall አዎ በጌታ በኢየሱስ ክርስቶስም ከዛሬ ጀምሮ አሜን ቃል አውጥቻለሁ አዲስ አበባ ማhall አሜን ቤታችሁን እግዚአብሔር አምላክ ያዘጋጃ አሜን ለዚህ ወንድሜ ስራ ያዘጋጃ አሜን አንቺ ተፈተሻል አሜን ጌታ ኢየሱስ ክርስቶስን እያመለክሽ ለእግዚአብሔር ክብር እየሰጠሽ በነጻነት ትኖሪያለሽ አሜን እላያችሁን ሰውነታችሁን ገንዘባችሁን የሰለበውን እግዚአብሔር አምላክ ነቅሎ አውጥቶታል አሜን ኢየሱስ ይባረክ ተፈተሻል ከዛሬ ጀምሮ ውብዬ ጌታ ኢየሱስ ክርስቶስ ረድቶሻል በምንድን ነው የተመረቅሽው በፕላን ሳይንስ አግሪካልቸር እና ጨርሰሻል ጨርሻለሁ ዶክመንትሽ ተለቀቀ አሜን ጀንክስቲ አሜን ኢየሱስ ናዚጋቡ ጌታ በኢየሱስ ክርስቶስ ስራ ተለቀቀ አሜን ጀንካ ታንክ ዩ ጂሰስ አሜን ተፈታ አስደናቂ
ታላቅ አስደንጋጭ ምስክርነት ይዛችሁ መጣችሁ። አሜን። ከቴዲ ጋር ተመስክራላችሁ። አሜን አሜን አሜን። ስራ ተከፍቷል። ቤታችሁ ተቀይሮ ሽክማችሁ አቤት የጌታ ከፍ ታረጉታላችሁ። ጌታ ረመስክሉ። እግዚአብሔር አምላክ ስሙ ይባረክ። አሜን አሜን። በደሙ ተሸፍናችኋል። እኔ እገለታለሁ። ትባክ ሊብራን ፋሳ አይሆንም አይሆንም አይሆንስ ወንደስ ባዶን ኦና ነው ማስቀራት ኦናሻ ውሻ ባዶ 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 ምንም የለትም እኮ ባዶ ባዶ። ግን ትጸልያለች። ተስፋ አቆርጥም ትጸልያለች። እቺ ውሻ ትጸልያለች። ጧትም ማታም ትጸልያለች። እኛ ግን በዘሮቿ ላይ ነን ያለነው። በዘሮች አንተስ ምን አረካት? እና ትዳሬን ልፍታ ትላለች። ትዳሬን እፈታለሁ ብላ ፍርድ ቤት ልትሄድ ስትል አይ እዚህ ቸርች አለ ይዤ እሄዳለሁ ብዬ ይዤ አመጣሁ። አጋንንት እኮ ነው በላያዋ ላይ ትዳሯ ውስጥ እንዳትኖር የተደረገ ድግምት አለ። ቤት ውስጥ ስትኖር ሰላም የላትም፣ ያቃጥላታል። እውነት ነው። መስማማት አትችልም። እውነት ነው። ይሄ መስተጻልል የሚል ድግምት በላይዋ ላይ ተደርጓል። እውነት ነው። በደብተራ ቤት እውነት ነው። ምን አልክ? እንዳትነካን። ኦኬ፣ እንዳትነካን። ማባታት ነው የምትፈልጉት? እንዳትነካን። ልትፈታቱ ነው የምትፈልጉት? አዎ። ልታለያለ? አዎ። ይሄን ድግምትን እንቀመጥ ትፈልጋለህ? ስለዚህ ፍርድ ቤት መሄድ ነው የምትፈልጉት? አዎ። ኦኬ፣ አሁን ተይዘሃል። እንዳትነካን። ልተዋችሁ? አዎ። ልቶ? አዎ። ኦኬ፣ እጆቻችሁን አንሱ። የመስተጻልል ሰውና ሰው አብሮ እንዳይኖር እሳትና ጭድ እንዲሆን ቤት ውስጥ አብሮ እንዳይኖር የሚያደርግ የትዳር ጠላት፣ ልጆችን በትኖ ለመከራ የሚያደርግ ጠላት አዛለው። የደጋሚዎች ድግምት አዛለው። ወገግና አው ፊ ጂሰስ ክራይስት ታነሻጭ አንሳ እቴ ማነው ስምሽ? መሰረት። መስኪት ሀገር መጣሽ? ከአዲስ አበባ። እሷ ምንሽ ነች? ጓደኛዬ። ሀ? ጓደኛዬ ናት። እኔ እስቲ ወደዚህ። ጓደኛሽ ነች? ስሟ ማን ነው? ጄሪ። ጄሪ? አዎ። ኦኬ። ጄሪ? አቤት። ጄሪ ነው ስምሽ? አዎ፣ ኢየሩሳሌም። ኦኬ። አንቺ ጓደኛሽ ነች? አዎ። ስንት ጊዜ ሆነሽ ካገባሽ? 6 አመት። 6 አመት። ልጆች ወልደሻል? ስንት ልጆች? 2። ባልሽ የት ነው የሚኖረው? አዲስ አበባ። ከሱ ጋር ሁሌ ማንስማማ። ቆይ አትስማሙ? ማንስማማ። ስለዚህ አሁን ከሱ ጋር በተለያየ ነው ደስ የሚልሽ አይደለም? እና ምንድነው ቀጠሮ አርጋለች አልሽ? ፍርድ ቤት። ፍርድ ቤት ዛሬ እሄዳለሁ ስትል አይ ቸርች ይዤሽ እሄዳለሁ ብዬ። አንቺ ጌታ ኢየሱስ ይባርክሽ። አሜን። ከፍርድ ቤት የሚመልጠው ሌላ ፍርድ ቤት እዚህ አለ አልሽ? አሜን። አይደለም? አዎ። እቴ ገረሞ ኦር ገሬ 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 የሚባል ሰው የት ነው የምታውቂው? አንቺ ባልሽ ጋር አብረሽ መኖር እንዳትቺ የሚያጣላ ድግምት ተደርጓል። እውነት ነው። እውነት አንድ ቃላቸው አይስማማም። እውነት በሲኒም በብርጭቆም በሳርም በቤትም በመከናይ በምንም እውነት እውነት። ስታገቢው ደስ ብሎሽ ወደሽው ነው ያገባሽው? አዎ። ሱም ወዶ ነው ያገባው? አዎ። ከተወሰነ ጊዜ ጀምሮ በተለይ ሁለተኛ ልጅሽን በምጥ ነው ወለድሽው። በሁለተኛና በአንደኛ ልጅሽ መካከል ነገር ተጀመረ። አሁን ጭራሽ እንደዚህ መነካካት እንኳን ሽክክ ነው የሚያደርግሽ። በጣም እኔ አስጠልቶኛል እሱ ራሱ። አዎ፣ መንካት እንኳን አትፈልግም። አዎ፣ ዳስ ዲመን። ማን ነው ስሙ? ይትባረክ። ነይ እዚህ ጋር ይኸውልሽ እህቴ። ማን ነው ስምሽ አንቺ? መሰረት። የኔ ይትባረክን እንዳትፈችው። ለምን አንቺና ይትባረክ ሰላም እንዳትሆኑ የተደረገ የደብተራ ድግምት ዛሬ ከላይሽ ላይ። እውነት ነው። እግዚአብሔር ሰው የቡዳ መከላከያ ተብሎ ሁለት ጊዜ መጥቷል። አሁንም የልጅ አንገት ላይ አለ። ልጆች ይሸታሉ። እዛ አዲስ አበባ እሱ ጋር ትቼ ነው የወጣው። ስሚኝ፣ ነይ እዚህ ጋር ቁሜ። ሰይጣን ይፈር ፈር። አሜን። ይትባረክ በይ። ይትባረክ። እኔ እኔ በፍጹም በፍጹም ካንተ ጋር
ካንቲ ጋር አለላያይም አለላያይም በቃ ፍርድ ቤት የለም በይ ፍርድ ቤት የለም ኢየሱስ ይባረክ አሜን አሜን ትያለሽ አሜን ልጆችሽ ቤት ናቸው አዎ ነይ እዚህ ጋር ቆሚ ፊትሽ ነው ደዚህ አባ ቤት ላይ ልጆቿ ላይ ያለ የደብተራ የጽሑፍ ስራ ይፍረስ አሜን መቀበል ትፈልጋለሽ አዎ በጣም ቤተሰቦቼ ሙስሊም ናቸው ታንክ ዩ ጂሰስ አሜን ጄሪ እንኳን ደስ አለሽ ነይ አንቺ ድል አርገሻል አሜን ምክንያቱም የሟቹን ሞት የማይወድ ጌታ ባንቺ ሰራ አሜን ዛሬ እሷ ባትመጣ ኖሮ እነኚህ ሁለት ልጆቿን ብትናርጋ ከባሏ ተለያይታ በጣም በብዙ መከራ ውስጥ ሆነ ነበር አው እግዚአብሔር ግን አንቺን ተጠቅሞ አንቺ መቀባት አለ አሜን ታንክ ዩ ኢየሱስ ይባረክ ያንቺ ቤተሰቦች አው እንዳለ ሙስሊሞች ናቸው ምንድነው ማረግ የምትፈልጊ በቃ ወደ ጌታ እንድመጡልኝ እንድመጡ ትፈልጊያለሽ ላይሽ ላይ ቅባት መጥቷል አሜን ጆችሽን አንሺና በኢየሱስ ስም በይ በኢየሱስ ስም ይመጣሉ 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 አሜን በቃ አሜን አንቺ ጌታ አድርሶልሽ ደስ ይላችሁ ጄሪ ድል አርገሻል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።